ጤና ይስጥልኝ። ተመስገን ገብረ ትባላለሁኝ። የኢታ ሶሉሽንስ ፒኤልሲ መስራችና ስራ አስኪያጅ ነኝ። ኢታ ሶሉሽንስ ፒኤልሲ ከዛሬ 5 ዓመታት በፊት የተመሰረተ ድርጅት ሲሆን ቴክኖሎጂ ላይ ተኩሮ የሚሰራ ድርጅት ነው። እስካሁን ድረስ ኢታ የሚባል የታክሲ መተግበሪያ አፕሊኬሽንን፣ ሸክላ የሚባል የሙዚቃ መሸጫ አፕሊኬሽንን፣ ዚሞል የሚባል የኦንላይን ግብይት መፈጸሚያ ሲስተምን እናም ደግሞ ኤአርፒዎችን በመሸጥ የሚታወቅ ድርጅት ሲሆን ዛሬ ወደ እናንተ ተሽ ማምጣት የፈለግነው ዚሞል የሚባለው አፕሊኬሽን አሁን ከተፈጸመው ከመጣው ነገር ጋር ተያያዥነት ስላለውና ትልቅ ጥቅም ሊኖረው የሚችል ነገር ነው ብለን ስላሰብን እሱን ለማስተዋወቅ ሲሆን፣ ዚሞል ማለት የስማርትፎን አፕሊኬሽን እና የድረገጽ ነው። www.zmallshop.com ማለት ነው። በሁለቱም ውስጥ በመግባት የራሳችንን አካውንት በመክፈት ወይም ደግሞ የኢንፎርሜሽናችንን በማስገባት ቤዚክ ኢንፎርሜሽናችንን የምንፈልገውን ነገር ገዝተን ቤታችን ዲሊቨር የሚደረግበት ሲስተም ነው። ዚሞል አፕሊኬሽኑን አውርደን በቀላሉ ቤታችን ግብይት ፈጽመን ቤታችን የሚመጣ ነገር ነው። ወይም ደግሞ በካሽ ወይም ደግሞ በአሙሌ መክፈል እንችላለን። አሁን ካለው ሁኔታ ጋር ደግሞ ካሽ ተመካሪነት ስለሌለው በአሙሌ በመክፈል ቤታችን ድረስ ከቤት ሳንወጣ የምንፈልገውን ነገር ማምጣት እንችላለን ማለት ነው። ዚሞል የዛሬ 8 ወር አካባቢ ስራ የጀመረ አፕሊኬሽን ሲሆን ከጅማሮ ጀምሮ ደግሞ የገንዘብ ኬሎን ክፍያ ከአሞሌ ጋር የጀመረ አፕሊኬሽን ነው። ዚሞል የራሱ ሞተሮች አሉት። ከ50 በላይ የዲሊቨሪ ባይኮች አሉት። ከዛ በላይ ደግሞ ወደ 30 የሚሆኑ ከተማቸው ውስጥ ትልልቅ የሚባሉ ሾፖችም ፓርትነር ሆነው ከኛ ጋር ይሰራሉ። በዚህ ሰዓት ዚሞልን ማስተዋወቅ ወይም ደግሞ መግፋት የፈለግ ነው። አሁን ከቤታቸው አትውጡ ወይም ደግሞ ሰልፍ አይዞሌሽን ውስጥ ሆኑ በሚባልበት ጊዜ ከቤት ባለመውጣት ቤት በመቀመጥ የምንፈልገውን ነገር አዘን ክፍያውንም ካሽለስ በሆነ ሁኔታ በአሞሌ መክፈል እንችላለን። በካሽን መክፈል እንችላለን፣ ግን አሁን ካሽ ተመካሪ ስላልሆነ በአብዛኛው ካሽለስ በሆነ ነገሮች በመክፈል የምንፈልገው ነገር ቤታችን ዲሊቨር ማስደረግ እንችላለን ማለት ነው። እነዚህ ከኋላ የምናያቸው አብዛኞቹ መርቸንቶች አሁን ዚሞል ውስጥ ያለ ስለሆነ ሲሆን፣ ሌላም መርቸንቶች በዚህ ሰዓት ከዚሞል ጋር መስራት ለምትፈልጉ በራችን ክፍት ነው። ሞተረኞቹን ከኛ ጋር መስራት ለምትፈልጉ በራችን ክፍት ሆኖ ሳለ ዚሞልን ከአፕሊኬሽኑ በማውረድ ወይም ደግሞ ዌብሳይቱ ላይ በመሄድ መጠቀም እንችላለን ማለት ነው። ጤና ይስጥልኝ። ካሴ እሸቱ እባላለሁ። በዳሽን ባንክ አክሲዮን ማህበር ውስጥ የኦልተርኔት ቻናል ዲፓርትመንት ዳይሬክተር ነኝ። ዛሬ እንግዲህ እዚህ የተገናኘ ነው የዚሞል የተሰኘውን የኦንላይን ሾፒንግ መተግበሪያ ለእናንተ ለደንበኞቻችን ለማስተዋወቅ ነው። እንግዲህ አቶ ተመስገን ቅድም በደንብ ጠቅሶታል። ዚሞል የዴሊቨሪ አፕ ነው። የትም ቦታ ሆነን ቤት ከቤታችን ሳንንቀሳቀስ የምንፈልገውን እቃ ከሱፐርማርኬቶች፣ ከሆቴሎች፣ ከተለያዩ ቦታዎች አዘን በቀላሉ ደግሞ ከአሞሌ ዋሌታችን ላይ በመክፈል ቤታችን ሆነን እቃ የምንገዛበትን ሁኔታ ያመቻቸልን መተግበሪያ ነው እና ይሄ በተለይ በአሁኑ ሰዓት ቤታችን እንድንቀመጥ በሚመከርበት ሰዓት የገንዘብ ንክኪን እንድናጠፋ በሚመከርበት ሰዓት ላይ እንደዚህ አይነት መተግበሪያዎችን ማግኘት እውነት ለመናገር በጣም አይነተኛ መፍትሄ ናቸው ብለን ስላመንን ዳሽንም ማህበራዊ ኃላፊነቱን ከመወጣት አንጻር ከእንደዚህ አይነት ለማህበረሰቡን ከሚጠቅሙ መተግበሪያዎች ጋር በአሞሌ አማካኝነት ትስስር በመፍጠር በቀላሉ ደንበኞች የገንዘብ ንክኪን በማስወገድ ከአሞሌ ዋሌታቸው ላይ በመክፈል እቃ መግዛት የሚችሉበትን ሴናሪዮ ነው ያመቻቸ ነው እና በዚህ አጋጣሚ ደንበኞቻችን ይሄንን በጣም ጠቃሚ የሆነ መተግበሪያ ዳውንሎድ በማድረግ እንድትጠቀሙ እየጋበዝን በተለይ በአሁኑ ሰዓት ቅድም እንዳልኩት መንቀሳቀስም ሆነ የገንዘብ ንክኪን ከማጥፋት አንጻር አይነተኛ መፍትሄ የሚሰጥ ስለሆነ ይሄን እንድትጠቀሙ እንጋብዛለን። በዚህ አጋጣሚ የአሞሌ ደንበኛ ያልሆናችሁ ደንበኞቻችንም በማንኛውም አቅራቢያ ዳሽን ባንክ ሄዳችሁ መመዝገብ እንዲሁም ደግሞ ከመተግበሪያው ላይ ራስን የመመዝገብ ኦፕሽኖች ስላሉ እሱንም ኤክሰርሳይዝ እንድታደርጉ እና ተመዝግባችሁ በቀላሉ ገንዘብ አሞሌ ዋሌታችሁ ውስጥ በማስቀመጥ ካላችሁበት ክፍያ ፈጽማችሁ ይሄንን መተግበሪያ በመጠቀም ግብይት መፈጸም የምትችሉ መሆኑን እያበሰርን ሁላችሁም ይሄንን አፕ እንድትጠቀሙ በደስታ እንጋብዛለን። አመሰግናለሁ። ምን ያህል ጊዜ ሆናችሁ ስራ ከጀመራችሁ ለሚለው ጥያቄ ዚሞል ስራ ከጀመረ 8 ወር አካባቢ አሳልፏል። ከጅማሮ ጀምሮ ደግሞ የካሽ ኦን ዲሊቨሪ እና አሞሌም ተመራጭ አድርጎ በሁለት አይነት ሲስተም ነበር የሚሰራው።
አሁን በዚህ ሰዓት ደግሞ ካሽ የሚመከረበት ጊዜ ስላልሆነ ያው በአሞሌ መከፈል ኢንፋሳይዝ የምናደርግበት ጊዜ ሆኖ ሁለተኛ ደግሞ 5% ከግዢው ላይ ስለሚመለስ እሱን ለመጠቀም ብለን ነው አሁን ኢንፕሬስ ሪሊዝ የሰጠነው እንጂ ድርጅቱ ስራ ከጀመረ ኦልሞስት 8 ወር አካባቢ አልፏል ወይም የአገልግሎት ስራ ከጀመረ ያለን የፍሊት ብዛት ምን ያህል ነው የሚለው ነገር ደግሞ አሁን ከ50 እስከ 70 የሚሆኑ ሞተሮች አሉ። ይሄን ደግሞ ዲፕሎይ እናረጋቸው ስራ ሎድ ባለ ጊዜ ሲሆን በቂ ፍሊት አለን ብለን እናስባለን። የሚመጡብን ጥያቄዎች ለማሟላት ምን ያህል ፕሪኮሽን ተወስዳላችሁ ለኮቪድ 19 ለሚለው ነገር ደግሞ ምንድነው ኤቭሪ ሞርኒንግ በየጧቱ ሞተሮቻችንን ዲሳኒታይዝ እናረጋለን። የዲሊቨሪ ባጎቹም ዲሳኒታይዝ ይደረጋሉ። እያንዳንዱ ሞተረኛ ጓንት ያረጋል፣ ማስክ ያረጋል። ሞተሮቹንም የሚጠቀባቸው እንዳለ አገልግሎቶች ያጸዳል። ሁለተኛ ነገር ደግሞ ዲሊቨሪ ባጉን አስቀምጦ ዞር በማለት ኮንታክትለስ ዲሊቨሪ ለማድረግ ይሞክራል። እነዚህ የወሰድናቸው ፕሪኮሽን ሲሆን ከኛ ጋር የሚሰሩ መርቸንቶች ደግሞ ልክ እንደነ ሸዋ፣ ፍሬሽ ኮርነር፣ ባምቢስ፣ ፒዛ ሀት ከእነሱ ጋር ደግሞ ከውስጥም ጀምሮ እንዴት ዲሳኒታይዝድ ሆኖ ነገሩ እንዲወጣ ወይም ደግሞ ምንም ንክኪ ሳይኖረው ምግቡ እንዲወጣ ማለትም ፕሮቴክት የዲሊቨሪ ባጉን ፕሮቴክት በማድረግ ዲሊቨሪ ባጉ ውስጥ በከቶ መጨረስ አስፈላጊውን የሚባለው የኮቪድ-19 ፕሪኮሽኖች እንዳለ እንወስዳለን ማለት ነው። እንግዲህ አገልግሎቱን ለመጠቀም ምን ያክል ቀላል ነው ተብሎ ለተጠየቀው ጥያቄ ከአሞሌ ፐርስፔክቲቭ ስናየው እንግዲህ አፕሊኬሽኑን ወይም መተግበሪያውን ቀደም ተተመስገንም እንደገለጸው ስናወርድ አውቶማቲካሊ አሞሌ ዋሌት ይፈጥርልናል። ያ አሞሌ ዋሌት እንግዲህ ለመጀመሪያ ጊዜ ባላንስ አይኖረውም። ግዴታ የዳሽን ቅርንጫፎች ጋር ወይም ደግሞ የኢትዮጵያ ፖስታ አገልግሎት ድርጅት ቅርንጫፎች ጋር በመሄድ ገንዘብ ማስገባት ይኖርብናል። የአሞሌ ዋሌት ተጠቃሚ ብቻ ከሆንን ማለት ነው። በተረፈ ግን የዳሽን ባንክ አካውንት ካለን ከዋሌታችን ጋር አብሮ ስለሚተሳሰር በቀላሉ ከባንክ አካውንታችን ቀንሰን ወደ አሞሌ ዋሌታችን ገንዘብ በማስተላለፍ ክፍያውን የምንፈጽምበት መንገድ አለ ማለት ነው። ደንበኞች እንግዲህ ቴሌግራምንም ተጠቅመው በቀላሉ አሞሌን ኦፕሬት ማድረግ ይችላሉ። ነገር ግን ስፔሲፊካሊ ወደ ዚሞል ስንመጣ ዚሞል ላይ ሆነን ግዢ ለመፈጸም በምናስብበት ወቅት እንግዲህ ሁልጊዜም የአሞሌ ዋሌታችን ገንዘብ ሊኖረው ይገባል። ገንዘብ ካስገባን በኋላ የምንፈልገውን አይተም ከመርጠን ከአሞሌ ዋሌታችን ላይ ክፍያውን በቀላሉ መፈጸም እንችላለን። እንግዲህ እንደዚህ አይነት ሰርቪስ ወይም ደግሞ እንዲህ አይነት አገልግሎቶች ለሀገራችን አዲስ ከመሆናቸው አንፃር ደንበኞች ይህንን አገልግሎት እንዲጠቀሙ ለማነሳሳት የካሽባክ ወይም ደግሞ የተመላሽ ገንዘብ ዳሽን ባንክ ኢንትሮዲውስ ማድረጉን በዚህ አጋጣሚ ለማብሰር ወዳለሁ። በማንኛውም ግዢዎቻችን ላይ የ5% ተመላሽ በአሞሌ በምንከፍልበት ሰዓት የምናገኝ መሆኑን ለመናገር ነው በዚህ አጋጣሚ። ደንበኞች ቤታቸው ቁጭ ብለው ከካሽ ንክኪ ውጪ ሆነው በአሞሌ ከፍለው እንደገና ደግሞ ይህን ሁሉ ሰርቪስ ካገኙ በኋላ ተጨማሪ ገንዘብ ደግሞ ወደ ሂሳባቸው ተመላሽ የሚሆንበት ሴናሪዮ ኦልሬዲ ተፈጥሯል እና ደንበኞቻችን ይሄንን አገልግሎት እንዲጠቀሙ በዚህ አጋጣሚ አጽንኦት ሰጥቼ ለመናገር ወዳለው። ምክንያቱም ከቤት እንዳንወጣ የገንዘብ ንክኪ ለመቀነስ ተብሎ እንግዲህ በተለያየ ጊዜ በመንግስት እንደሚነገረን ይሄንንም ከማክበር አንጻር በኢን ያሞሌን መተግበሪያ ላይ እንግዲህ የአሞሌ ዋሌት ላይ ገንዘብ በማስገባት በቀላሉ ዚሞል ላይ ሾፕ ማድረግ የምንችልበት መንገድ ስላለ ደንበኞች ይህን እንድትጠቀሙ በታላቅ አክብሮት ጋብዛለሁ። አመሰግናለሁ። ምን ያህል ቀላል ነው ለመጠቀም የሚለው ጥያቄ ላይ ደግሞ አፕሊኬሽኑን ከጉግል ፕሌይ ስቶር ወይም ደግሞ ከአፕል ስቶር ኢዚሊ ዚሞል ብለን ፈልገን ዳውንሎድ ማድረግ እንችላለን። ከፈለግን ደግሞ www.zmallshop.com ላይ በመሄድ ኦንላይን ማዘዝ እንችላለን። በዌብሳይቱ በሁለቱም መንገዶች አካውንት በምንከፍትበት ጊዜ አውቶማቲካሊ የአሞሌ አካውንት ይከፍትልናል። ይህም ማለት በአሞሌ መክፈል እንችላለን። አሞሌያችን ውስጥ ደግሞ ዋሌታችን ውስጥ ገንዘብ ከሌለ ሞተረኛው እኛ ጋር ሲመጣ ካሹን በመስጠት ዋሌታችንን ቶፕ አፕ ሊያደርግልን ይችላል። ይህም ማለት ከዛ በኋላ ለሚኖሩት ግብይቶች በሙላ በአሞሌ መቀጠል ይችላሉ ማለት ነው። ወይም ደግሞ አቅራቢያው ያለ ዳሽን ባንክ ቤት ቶፕ አፕ ማድረግ ይችላል ማለት ነው። አሁን ደግሞ አሞሌ ያስተዋወቀው 5%
የግብይቱን ወይም የክፍያውን መልስ የሚለውን ነገርም ዚሙል ላይም ተግባራዊ ሆኗል ማለት ነው። ስለዚህ አፕሊኬሽኑን ዳውንሎድ አድርጎ ከአራት በተን ባነሰ ንክኪዎች ውስጥ የሚፈልጉትን ነገር ካሉን ከመርቸንቶቻችን ለምሳሌ ከሸዋ ፍሬሽ ኮርነር፣ አባድር፣ ባምቢ ሱፐርማርኬት፣ ቻኖሊ ኑድልስ፣ ሴቨር የመሳሰሉ ትልቅ መርቸንቶቻችን የምንፈልገው ነገር ከቤታችን ሆነን ማዘዝ እንችላለን ማለት ነው። እንግዲህ ስለ አሞሌ ተጨማሪ መረጃዎችን ለመስጠት ያክል አሞሌ ከተመሰረተ አሁን ነው 1 አመት ከ8 ወር አካባቢ ሆኖናል። ነገር ግን በዚች ባጭር ጊዜ ውስጥ ከ2 ሚሊዮን በላይ ደንበኞችን ሲስተማችን ላይ መዝግበን ደንበኞች አሞሌን እየተጠቀሙ ይገኛሉ። እንግዲህ ከተማችን ውስጥ የሚከናወኑ የተለያዩ ኢቨንቶችን አሁንም ትኬቶች በሙሉ በአሞሌ እየተሸጡ እንደሆነ ሁላችንም የምናውቀው ነው። የተለያዩ የእግር ኳስ ክለቦች ጋር ውል በመፈጸም የመግቢያ ትኬቶችን በሙሉ በአሞሌ የምንሸጥበት ሁኔታ አሁን ገበያ ላይ አለ። የተለያዩ ኮንተንቶች አሁን እየተሸጡ ያሉ ዲኤስቲቪ፣ ኢትዮጵያን አየር መንገድ ትኬቶች፣ ኤርታይም በቀላሉ መግዛት የምንችልበትን ፋሲሊቲ አሞሌ ያቀርቦልናል። ከሰፕላይ ኦርደር ጋር ተያይዞ የብዙ ዲስትሪቢሽን አውትሌት ያላቸው ካምፓኒዎች በቀላሉ አሞሌን በመጠቀም ዲስትሪቢሽናቸውን ፋሲሊቴት ማድረግ ይችላሉ። ከቢቱሲ ወይም ደግሞ ቢዝነስ ቱ ኮንሱመር የምንለውን የበልክ አፕሎድ ፋሲሊቲ በቀላሉ ደንበኞች ቢሮዋቸው ቁጭ ብለው ለሰራተኞቻቸው ደሞዝ መክፈል የሚችሉበትን ሴናሪዮ አመቻችተናል። ሶ አሞሌ ላይ ብዙ ብዙ አገልግሎቶች ኦልሬዲ አሉ። ከተለያዩ የኢኮሲስተም ፕሌየሮች ጋር ኢንትግሬት አድርገን እየሰራን ያለ ነው። ሶ አገራችን ላይ የጥሬ ገንዘብ ዝውውርን ከመቀነስ አንጻር በእውነት ለመናገር አሞሌ በጣም ትልቅ አስተዋጽኦ አለው። ይሄ ደግሞ አሁን ካለው ሲቹዌሽን ጋር ፓራሌሊ አብሮ መሄድ ስለሚሆን ደንበኞች ይሄንን ኮንቪኒየንስ ከግንዛቤ ውስጥ በማስገባት አሞሌን እንድትጠቀሙ እንጋብዛለን። ይሄንኑ እንግዲህ ዳሽን ይሄንኑ ከግምት ውስጥ በማስገባት ነው አሞሌን ወደ ገበያ ይዞ የመጣውና ደንበኞቻችን አሞሌ ላይ በቀላሉ በመመዝገብ ከላይ እንግዲህ ከቅድም የዘረዘርኳቸውን አገልግሎቶች በሙሉ መጠቀም የምትችሉ መሆኑን ለማብሰር ነው። አመሰግናለሁ።